መንግስት የሰሜኑን ችግር በሰላም አማራጭ ለመፍታት እየፈለገው አሁን አይደለም። ችግሩ ሳይፈጠርም በፊት ነው። ችግሩ ሳይፈጠር በፊት ወደ ችግር ላለመግባት በፓርቲ ደረጃ ይሁን በመንግስት ብቻ ሳይሆን በተለያዩ ማህበረሰብ አድራያቶች፣ የእምነት ተቋማትንና ኢትዮጵያ ውስጥ ያላቸው አካላትን ጨምሮ ወደ ምልጃ፣ ወደ ማግባባት፣ ወደ ማባበል ሲካሄድ የነበረው ተጨራርሰን ተቀምጠን ማውራታችን ለማይቀር ነገር ለምንድን ነው የምንገዳደለው ነው። ተታክሶ አገራዊ አቅምህን አዳክመህ በሌላ በውጭ ዓለም ለመደፈር የሚያበቃ መነሳሳት ፈጥረህ እና የሆነ ሰዓት ላይ ተቀምጠህ ማውራትህ ካልቀረ ገና ግጭቱ ሳይጀምር ለምንድን ነው የማይወራው የሚል ነበር መነሻው። ለዚህ ነው መንግስት የሀገር ሽማግሌዎችን ሲልክ የነበረው፣ የሃይማኖት መሪዎችን ሲልክ የነበረው፣ በፓርቲ ደረጃ በተለያየ መንገድ በሚታወቅም በማይታወቅም መንገድ ግጭቱ እንዳይነሳ ለመግባባት የሚያስችል አብሮ ለመጓዝ የሚያስችል ሁኔታዎች ሲሞክር የነበረው ግጭቱ ሳይነሳን በፊት በሰላም ጉዳዩን ለመጨረስ የሚያስችል እድል ለማስፋት ነበር። ሁለተኛው ወደ ግጭት ከተገባም በኋላ መንግስት መቀሌ ሄዶ የተወሰነ ጊዜ በጊዜያዊ አስተዳደር ሞክሮት በጊዜያዊ አስተዳደርም እንደ ሁኔታው ቀጥሎ በዛ ሂደትም ያለ ውይይት ጉዳዩን ተመልሶ ከማየት ውጪ በዘለቄታው ሁኔታ ውስጥ ማስኬድ እንደማይቻል ደግሞ ተገንዝበው ፋታ ወስዶ እንደገና መነጋገር ያስፈልጋል በሚል ነው መንግስት ከመቀሌ የወጣው። እሱም ሁለተኛው ለሰላም እድል የመስጠት ፍላጎት ነበር። ያኔም ይህን አጋጣሚ ተጠቅሞ ሁለተኛው ዙር ግጭት ከመፈጠሩ በፊት ሰላም ፈጥሮ በሁለተኛው ግጭት ያለቀ ህዝብ፣ በሁለተኛው ግጭት የወደመ ንብረት ሳይወድም አሁን የጀመርነውን የሰላም ንግግር ያኔ መጀመርና ማስካሄድ እንችል ነበር። ሶስተኛው ግጭቱ ተስፋፍቶ ያ አልሰራ ብሎ ወደ አማራና አፋር ድረስ ዘልቆ ወደ ሰሜን ሸዋ ድረስ ቀርቦ በዛ ሂደትም ያ ሁሉ ሰው አልቆ እንደገና ተመልሶ ወደ የመጣው ኃይል እንዲመለስ ተደርጎ ከዛም የተወሰነ ጊዜ ቆሞ አሁንም ከዚህ በላይ አንቀጥልም፣ አሁንም በትግራይ ምድር ላይ ጦርነት አናካሄድም፣ ምክንያቱም ይሄ ማጥቃት እየገፋ ከሄደ አሁንም መጨራረስ ይቀጥላል፣ አሁንም በጉዳዩ ላይ ቀጥታ ሚና የሌላቸው ሲቪሊያንም ይሞታሉ፣ ንብረትም ይወድማል፣ እንደገና እንደ ሀገር ያለን ተጋላጭነትም ጭምር ይጨምራል። ስለዚህ አሁንም እልቂት በማስቀጠል ሳይሆን የመጣውን ከገፋን የሀገር ህልውና ከተቀለበሰ በኋላ ቁጭ ብሎ ማውራት ይቻላል ይገባልም ከሚል ነው ወደ ትግራይ አንገባም ተብሎ የቆመው። አራተኛው አማራጭ ሂደት የነበረው አሁንም የእርዳታ እንዲጓዝ በዚህ ምክንያት የንግግሮቹም እንዲቆሙ ተኩሱም እንዲቆም ሁማኒታሪያን ትሩስ የሚባለው እሱ እንዲፈጠርና አሁንም ሰከን ብሎ ጉዳዩን በሰላማዊ መንገድ ለመነጋገር የሚያስችል እድል ካለ ይሄ እድል ሳይባክን ለመጠቀም እንዲቻል ከማስኬድ ነው። ስለዚህ የመንግስት አማራጭ አሁን የመጣ ሳይሆን ሲጀመር ጀምሮ ግጭት ሳይፈጠር ጀምሮ በየወቅቱ በየደረጃው ሲሞከር የመጣ ነው እና በተለያየ ጊዜም ሲባል የነበረ ነው። እድሎች ካሉ የሆነ ሰዓት ላይ ቆሞ መውራት ይገባል የሚል ነው። አሁንም የሄደው አማራጭ ምንድን ነው የሚሆነው? ሁለት ነገር ነው። በአንድ በኩል በተጋጨህ ቁጥር በሁለቱም ወገን ለሚጋጩት አካላት ተጠቅም የነበረችው ሀገር ይበልጥ እንድትጎዳ ለሶስተኛ ወገን አሳልፎ የመስጠት አጋልጦ የመስጠት አገራዊ አቅሟን አጠቃላይ አቅሟን የማዳከም በሰው ኃይል ይሁን በንብረት በትኩረት ይሁን በዝግጅት የሚያመጣ ከመሆኑ ጋር ተያይዞ በማንኛውም ጊዜ የገፋ አደጋ ሲመጣበት ትቀለብሳለህ። እየቀለበስክም ግን ያንን አደጋ ለማስወገድ የሚያስችለውን ዘላቂ መፍትሄ በውይይት ትፈታለህ። ስለዚህ የሰላም እጅ በዚህ በኩል ተዘርግቶ ይሄኛው እጅ ደግሞ የመጣ አደጋ መመከት መቻል አለበት። ሁለቱ ሁሌም ጎን ለጎን ናቸው የሚሄዱት ያለው። ምክንያቱም ተገዳድለህ አጨርሰው ተታኩስ አጨርሰው ቢቻል አለመጀመር ነው ተኩሱን ቁጭ ብለህ መወያየት። ይሄ እኮ ገና አሁን በየጥጋጥጉ በጋምቤላ ይሁን በቤንሻንግሉ ይሁን በራሳቸው ተነሳሽነት ይሁን በውጭ ኃይሎት ገንዘብ ተደጋግፈው ሀገራቸውን ለሚወጉ ሰዎችም ይሰራል። ጨርሰው አይጨርሱት ነገር ተጨራርሰን አንጨርሰው ነገር ጥያቄ ካለ ይሄ ጥያቄ ያለኝ ይህን ያክል መብት ያስፈልገኛል ይህን ያክል የጎደለኝ ያለ ብሎ መነጋገር ይቻላል እና ለሌላኛውም ይሄ የሚሰራ ነው። ሶ አደጋ ሲመጣ ትመክታለ፣ ስርዓት ታስከብራለ፣ አገር ታድናለ። አገር ግን ለዘላቂነት ምድነው በሰላም ስለሆነ በውይይት ስለሆነ ለውይይት ደግሞ እድል ትከፍታለ። ሶ ሁለቱ ጎን ለጎን ሳይነጣጥሉ የሚሄዱ ናቸው። ቅድሚያው ግን ለሰላም ሲሰጥ ነበረው አዲስ የመጣ ሳይሆን
ግጭት ሳይፈጠር በፊትም የነበረ በተለያየ በግጭት ወቅቶችም በየሂደቱ የተሞከረ ግን አልሳካ ያለ ነው የሚሆነው። አሁንም እኮ የመንግስት ኮሚቴ አዋቅሮ ዝግጅት እያደረገም ቢሆን በወዳኛው ሳይድ ኮሚቴም አልሰማንም፣ ዝግጅትም አልተሰማም። ይሄ ማለት ለሰላም የቻልከውን ያክል ሙከራ ታደርጋለህ በተቻለ መጠን። ከዛ ደግሞ የከፋ ነገር ደግሞ ከመጣ አሁንም የበለጠ እልቂት እንዳይፈጠር ቶሎ ማስቀረት መግታት የሚቻልበት ዝግጅት ይኖርሃል። ና ነጣጥሎ ማየት ነው ችግር እንጂ ሁለቱ አይነጣጥሉም። አንዱ የአንድ ሳንቲም ገጽታ ነው። ቀድመ ሰላምን ቅድሚያ ከሰጠው ግጭት ይቀራል። ግጭት ደግሞ መጥቶ የግድ አንደኛው እንዳያንበረክክህ ከመለስክ በኋላ አሁንም ወደ ሰላም ትመለሳለህ። ሰላም መነሻም መድረሻም ነው።